ባለፈው ጊዜ በአዳማ በብራይት ኪድስ አካዳሚ ተገኝተን ነበረ። ስለዚህ እዛ የነበረንን የአባከስ ስልጠናና ቆይታ እንከታተላለን። አዳማ በሰፊው ስለምንመጣ ሁላችሁም ተዘጋጁ። የት እንደምትመዘገቡ ደግሞ በቅርቡ እናሳውቃችኋለን። እንዳዳማ በአፋን ኦሮሞ ተዘጋጅቶ አያቅም ነበር። እስከዛሬ ድረስ አባከስን እናቀው በአማርኛ ቋንቋ ብቻ ነበር ሲሰጥ የነበረው። ለዚህም ደግሞ የአፋን ኦሮሞ ተጠቃሚዎች ላንጉዌጅ ተጠቃሚዎች እጅግ በጣም ተጠቃሚዎች ሆነዋል። ብራይት ኪድስ ውስጥም ይሄንን አፕላይ አድርገናል። በዚህ አጋጣሚ የኢትዮጵያ አዘጋጆችን በጣም ላመሰግን ፈልጋለሁ። ድራንዱሴ ጭራ ከነርገቹ ኮቲፍ በቅድሚያ ይሄን እድል ስለሰጣችሁኝ ከልብ አመሰግናለሁ። ስሜ ሙራድ ሀጂ ይባላል። የመጣሁት ከብራይት ኪድስ አካዳሚ ሲሆን የምማረው 5ኛ ክፍል ነው። በዛሬው ቀን በትምህርት ቤታችን ውስጥ የአባከስ ስልጠና ተሰጥቷል። ይህን ስልጠና ስለወሰድኩ በጣም ደስተኛ ነኝ። ብዙ ጊዜ አንዳንድ ሰዎች ስለ አባከሱ ያላቸው አመለካከት ከባድ እንደሆነ ነው። ነገር ግን ቀርበን አንብበን ስንረዳው ግን በጣም ቀላል ስለሆነ ተመችቶኛል። ዛሬ ተማርኩት በአባከስ መደመር፣ መቀነስ፣ በአባከስ ቁጥር መቁጠርን ነው። ስሜ ሃና ብከሪም ይባላል። የምማረው ብራይት ኪድስ ነው። ድሮ አባከስ ቀላል አይመስለኝም ነበረ። አሁን ግን ተረድቻለሁ። ዛሬ ኢትዮጵስ መጣ ስልጠናውን ስለሰጠችን ደስ ብሎናል። ድራንዱሴ ዋን ጸራ ከነ አርጋ ኤፍ በቅድሚያ ይህድል ስለተሰጠኝ ከልብ አመሰግናለሁ። ስሜ ፈቲያ ጣሂር ይባላል። የምማረው ብራይት ኪድስ አካዳሚ ሲሆን የ5ኛ ክፍል ተማሪ ነኝ። ዛሬ መጣሁት የአባከስ ስልጠና ለመውሰድ ነው። ከስልጠናው ብዙ ነገር ተምሬያለሁ። ከዚህ በፊት የአባከስ ስልጠና በጣም ከባድ እንደሆነ ነበር ማስበው። ስልጠናውን ከወሰድኩ በኋላ ግን ቀላል እንደሆነ ተመልክቻለሁ። በአባከስ መደመር፣ መቀነስና ቁጥር መቁጠርንም ተምሬያለሁ።